ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ከሀገራችን ወጣት ደራሲያን አንዱ ነው። የሥነ ግጥም አጭር ልቦለድና ኢልቦለድ ሥራዎቹን አስነብቦናል። በተጨማሪም በራሱ የኢንተርኔት ብሎግ ላይ ጽሑፎቹን ያቀርባል። ብዙ ውይይት እየተካሄደበት ያለው በአሉ ግርማ ሕይወቱና ሥራዎቹ የሚለው በቅርቡ አሳትሞ ለንባብ ያቀረበው ሥራው ነው። አሁን በስም እናስተዋውቃችሁ። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን ደራሲ እንዳለጌታ ከበደ ነው። እንዳለጌታ በጋዜጠኝነት ዲፕሎማ ከዩኒቲ ዩኒቨርሲቲ፣ በቲያትር ጥበብ የመጀመሪያ ዲግሪና ሁለተኛ ዲግሪውን ደግሞ ከኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል ከአዲስ አበባ ዩኒቨርሲቲ አግኝቷል። አሁን የፒኤችዲ ትምህርቱን በዚሁ ዩኒቨርሲቲ ፎክሎር እየተማረ ነው። የተከበራችሁ አድማጮቻችን የረፍት ቀናችሁን ከኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። እንዳለጌታ ዛሬ ሙይታችንን የምንጀምረው ከበአሉ ግርማ አሟሟት በመነሳት ነው። በጣም ብዙ ተወያየንበት ይገባዋል፣ ደግሞ ብዙ መወያየትም ያስፈልገዋል። ምክንያቱም ያያያዙ ነገር በጣም የሚያሳዝነው እኛ ሀገር ያ ነገር ካለፈ በኋላ እንግዲህ የአቃቤ ሕግ ጽሕፈት ቤትም ለብቻው ተቋቁሞለት ይህንን ጉዳይ የቀይ ሽብርንና የሌሎቹንም በሀገራችን የተከናወኑትን የወንጀል ድርጊቶች የሚመረምር ተቋቁሞ ዶክመንትም እየተያዘ እዛ ሁሉ ውስጥ እንግዲህ አጥጋቢ ነገር አለመገኘቱ፣ ያሰረው ሰው አለመታወቁ የእኛን አገር ችግር እኮ ነው የሚያሳየው። እውነት ነው። ከሌ ነው ያሰረኝ፣ የታሰርኩት በዚህ ምክንያት ነው ብለህ ማወቅ አለመቻልህ፣ ፍርድ ቤት ቀርበህ መከራከርን እንደ ቅንጦት አድርገን እንየውና፣ ግን እንደው እዚህ ቦታ ታሰረ እንዲህ ሆነ የሚለው የቤርሙዳዋ እንግዲህ የመገረፉና የመንገላታቱ ከዛም አሟሟቱም እንግዲህ ጨርሼው መጣሁ የሚሉት ያም ደግሞ እንደገና ሚስትየዋ ራሳቸው ሳይናገሩት መሞታቸው በጣም ይገርማል እኮ የኛ ሀገር ነገር። እሱ መቼም እንድትናገሩ ስለፈለግኩ ነው። በጣም ተገቢ ነው። አየሽ፣ መጽሐፉ ወንጀል ተወስዶ ተፈጭቶ ከተተወ በኋላ በአሉ መጽሐፉ ከተሰበሰበበት በኋላ 6 ወር ምን ሰራ? እነማን ነበር የሚያገኘው? ለማምለጥ ሞክሯል? ለመደበቅ ሞክሯል? ያማልዱኝ ውትወታ አድርጓል ወይስ ከቤቱ አልወጣም? የሚገርመው ድሮ ያደርግ የነበረውን ነገር ቀጠለ። ልክ ደራሲው ላይ እዚህም መጽሐፊ ላይ ጠቅሼዋለሁ፣ ጽጌ ሲራክ ምን ትለዋለች? እንደዚህ መዳፈር ልክ አይደለም፣ ጌታውን የተማመነ በግ ላቱን ውጭ ያሳድራል ትለዋለች። ይሄ ቃል በጣም የሚገርምሽ እንደ ልቦለድ ስናነባው አለቦታው ነው የገባው። አለቦታው መግባቱ ምንድን ነው? ሲራክ ምስኪን ነው፣ የሚመካበትም ወገን የለውም። ብታሰር ያስፈታኛል የሚለው ሰው የለውም። ግን ይሄ ቃል ወይዘሮ አልማዝ አበራ ለበአሉ ግርማ ትለው ነበረ፣ እረፍ ትለው ነበረ፣ ተጠንቀቅ ትለው ነበረ። አንዳንድ ሰዎች በጣም እንግዲህ በአሉና መንግስቱ ኃይለማርያም ቅርበት አላቸው። ይሄ ማይካድ ነው፣ እውነት ነው። አይደለም በስራ አጋጣሚ ይቅርና ለሆነ አስቸኳይ ጉዳይ እንኳን ስንጠራ እሱን በማይመለከተው ጉዳይ እስኪ ጥሩት ይሉ ነበረ ብለውኛል ባለስልጣናቱ። ለምን እንደመጣ ግራ በሚገባን መድረክ ላይ ሁሉ ያንተስ ሀሳብ ምንድን ነው ተብሎ ይጠየቃል። እሱ ይህ ነገር ልክ አይደለም ጓድ መንግስቱ ብሎ ያስተዋቸው ያሰረዛቸው አዋጆች አሉ። በዚህ መንገድ ብናቃናውስ ያላቸው ነገሮች አሉ። አሁን በአሉ ሮማ ይንጻፈ 6 ወር ቤት ተቀመጠ። ለምን እሱን ማስወገድ ከተፈለገ ወዲያው ማድረግ የተቻለ የስድስት ወር ጸጥታ የስድስት ወር ዝምታ ምን ሲያስቡ ምን ሲያሴሩ ነው? በጣም መልስ አጥችለት የነበረ ጥያቄ ነው። በኋላ ግን የሚገርምሽ ነገር ምን ሆነ? መጽሐፉ በሻዕቢያ ሬዲዮ ተተረከ። ሲተረክ ደግሞ እያንዳንዷን አንቀጽ ያወጡና ይተነትኑታል። እሱ ባላለው መንገድ ጨምረው የጦር ኃይሎች የሬዲዮ ፕሮግራም ነበረ። እዛ ላይ ደግሞ
አይደለም እሱ ልቦለድ ነው ብሎ መከራከር ጀመሩ። እነዛ እንደገናም ቀጥ በሽሽቅ ተጀመረ። መጻፉ ተሰበሰበ። ወታደሩ እጅ እንዳይገኝ ተደረገ። በወቅቱ መጻፉን ይዞ የተገኘ ሰው ይገደላል ተብሎ ለወታደሮችም ተነግሮ ስለነበረ በ24 ሰዓት ውስጥ ነው ተሻምተው የገዙት መልሰው ደግሞ ያስረከቡት። ከዚያ በኋላ እንትን በሬዲዮ ሲተረክ ግን አለማዳመጥ አስቸጋሪ ሆነ። ሰው የተሰወረ ማዳመጥ ጀመረ። ሻቢያ ማጥቂ ያደረገችው መባረሩ ደስ ብሏታል። ከስራ መነሳቱ ደርግን ለማክፋት ለማጥላላት፣ ተመልከቱ ገበናው ስለተገለጠበት ጉዱ ስለወጣበት ነው ያባረረው አሉ። ከዛ እያወጡ ይሄ ጄኔራል ከሌ ነው፣ ይሄ የደህንነት ሹሙ ከሌ ነው እያሉ ትንታኔ መስጠት ጀመሩ። ይሄ አናደዳቸው ሰዎቹን። ይህንን መነሻ አድርገው ሌላ ያልተጻፈ ነገርም እየተነተኑ በዓሉ ግርማን ማጥቃት ጀመሩ። ስለዚህ ከዕለታት አንድ ቀን በዓሉ ግርማና አስፋው ዳምጤ የካቲት 8 ብዙዎቹ 7 ይላሉ፣ ግን ሐሙስ ከነበረ ቀኑ 8 ይመጣል። ማታ ላይ ተገናኙ፣ አጭር ቆይታ አረጉ። ከዛ ጋሽ አስፋው መንገዳቸውን ቀጠሉ። በዓሉ ወደ ኋላ ቆይቷል፣ መኪናው ኋላ ናት ያለችው። ስለዚህ ጠየኳቸው እና ከኋላ ተከተልዎት እርስዎን አልኳቸው። ይከተለኛል ብዬ ገምታለሁ፣ ያው ሁሌ ፊትና ኋላ ነው የምንሄደው። መኪና የፊት ነበር ወይ እሱ ይቀድማል ወይን ይከተላለሁ አሉ። ግን በዓሉ ቢደክመውም ተመልሶ ገብተዋል፣ መዲና ግሮሰሪ ገብተዋል። ገብቶ ብቻውን እየተዝናና ነበር። በዚህ ሰዓት ከደርግ ጽህፈት ቤት ታዬ ኡርጂ የተባለ ሰው ፈረንሳይ ሌጋሲዮን የሚኖር ስልክ ተደወለለት፣ ደርግ ጽህፈት ቤት ተደወለለት። መጣ፣ መኪና ውስጥ ገባ። ራሳቸውን የሸፈኑ ሰዎች መኪና ውስጥ እንዲገቡ ተደረገ። ከዛ እነሱን እየመራ ሂድ ተባለ። በእሳት አደጋ አድርገው በምን አድርገው ሄዱና ልክ እሱ የነበረበት ግሮሰሪ ጋር ቆሙ። ከዛ የሆነ ሰው ገባ፣ ይዞት መጣ፣ አስገቡት መኪና ውስጥ። ሾፌሩ እነዛ ሰዎች አይናቸው ስለተጋረደ አላያቸው፣ ታዬ ኡርጂ። ከዛ በኋላ ነዳ አሉት፣ ነዳ። ደብረ ዘይት መንገድ ልክ ዮሴፍ ቤተ ክርስቲያን አጠገብ ሲደርስ አቆም ተባለ፣ አቆመ። ካቆመ በኋላ እዛ ውስጥ የነበሩ ሰዎች በዓሉን ይዘውት ወረዱ፣ ሌላ መኪና ውስጥ አስገቡት። ተመለስ አሉት፣ ተመለሰ። ይሄ እውነት ነው። ይሄ ሰው በቅርቡ ነው ከዚህ ዓለም በሞት የተለየ። ሞተረኛ ነው። መለስ ዜናዊን ያጅቡ ከነበሩ ሰዎች መካከልም አንዱ ነበረ። አሁን እሺ፣ ይህንን ያዥ፣ ተመልከች። ስለዚህ ከደርግ ጽህፈት ቤት ከተደወለ ይሄ ነገር አለ። የደርግ ባለሥልጣናት በ209 ክሶች ስለ እያንዳንዱ ነገር የተነተነ እከሌን እንዲያርጋችሁት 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 ተባለና ልክ በዓሉ ግርማ ጋር ሲደረስ 207ኛው ክስ ላይ ለአደጋ የሚያጋልጥ ቦታ በማስቀመጥ ሕይወቱን በማጥፋት ተባሉ። ደብዳቤዎች ታዩ። ከስራ የተሰናበተበት ደብዳቤ ታየ። ደርግ በኦሮማይ ምክንያት ከፓርቲ አባልነት እንዳስነሳው የሚገልጽ ደብዳቤ ተነበበ። ምስክር ተባለ። ወይዘሮ አልማዝ አበራ ወጥታ እያለቀሰች እንዴት እንደወጣ ምን እንደደረሰበት ተረከችው። ሰዎች ልባቸው አዘነ። ከዚያስ ከእነሱ ውጪ ተጨማሪ የተገኘው አንድ ሰው ነው። ያ ሰው መድረክ ላይ ወጣ፣ ምስክር ነው። ተረፈ ዘመድሁን ይባላል። 10 አለቃ ሾፌር ነበር፣ መቻይርም ጭምር። ከቤርሙዳ ማዕከላዊ፣ ከማዕከላዊ ቤርሙዳ 3 ጊዜ አመላልሸዋለሁ። ፊቱ ጉስቁል ብሎ ነበረ፣ ሰውነቱ ተዳክሞ ነበር። የገረፉት ይመስለኛል፣ እንደዚህ እንደዚህ ነበረ አለና ያየውን ሁሉ ተናገረ። ወይዘሮ አልማዝ ይህንን ሰማች፣ ራሷን ሳተች። ልዩ አቃቤ ሕግ ይህንን አየና ግራ ቀኙን ተመልክቶ እንዲሉ ምን አደረገ? መያዙ፣ በኦሮማ የተነሳ ከስራ መባረሩ፣ ቤርሙዳ የተባለ እስር ቤት መታየቱ ማስረጃ ተገኝቷል። ሆኖም ግን በቂ ምስክር የጽሑፍም ሆነ የሰነድም ሆነ የቃል ማስረጃ ስላልተገኘ የደርግ ባለሥልጣናት በዓሉ ግርማን በተመለከተ በነጻ አሰናብተናቸዋል ተባለ። በነጻ አሰናብተናቸዋል። እኔ ይህን ሳነብ ድንግጥኩ። ስለዚህ የት ነው የሚሄደው? ስለዚህ ማን ገደለው ነው የሚባለው? ግን ሌላ ቦታ ደግሞ ምን አገኘው? ቅድም ያልኩሽን ሞተረኛን ታሪክ ተከታትሎ የያዘው በዓሉን የእሱን ታሪክ አገኘው። በመኪና ነው የወሰደው እሱ። ከዛ ቤርሙዳ ውስጥ የነበሩ ሰዎች እንግዲህ እሱ በነበረበት ጊዜ አየሽ። እኔ አሁን ቀጥሎ
አንድ ሰው አልኩ ሙያተኞችን ጠየቅኩ በወቅቱ ዳኛ የነበሩት አቃቤ ሕግ ምናምን የነበሩትን ያ ሰው ከማዕከላዊ ቤርሙዳ አመላልሰው ነበረ ሲል ከማን ተቀብለህ ለማን ነው የምትሰጠው አይባልም ወይ ብዬ ጠየቅኩ ከዛ ምን አሉ ይሄ በወቅቱ የነበረውን መንፈስ ካለመረዳት ያመጣኸው ጥያቄ ነው በወቅቱ የነበረው ነገር ይደወልለታል ትፈለጋለህ ተብሎ ልክ መኪናው ሲቆም ግባ ይባላል በዓሉ ይገባል ሲሄድ ደግሞ እዛ ግባ ይባላል ይገባል ምን ይደረጋል የሚያውቀው ነገር የለም እንጂ በዚህ ቀን በዚህ ሰዓት አከለ የሚባል አምጥቶ አይባል በቃ የሱ ስራ የሆነ ሰው ከሆነ ቦታ ወደ ሆነ ቦታ መውሰድ ነው አሁን ቤርሙዳ ታየ ከተባለ ቤርሙዳ ደግሞ እጅግ በጣም አደገኛ የደርግ ጠላቶች የሚታሰሩበት መኖሪያ ቤት የመሰለ የሚወጣ የሚገባው የማይታይበት አሰቃቂ አስጨናቂ የሆኑ ድርጊቶች የሚፈጸሙበት እዛ ገብተው የወጡ ጥቂቶች አሉ በህይወት ያሉ ከነሱ ምስክርነት እንደምንረዳው ያስደነግጣል ኢትዮጵያ ውስጥ እንደዚህ ባለ መንገድ የሰው ልጅ ይቀጣል ብለን በማንገመትበት ሁሉ መከራ ይደርሳል አሁን ቤርሙዳ አንድ ሰው ብቻ እንዴት ሊያየው ይችላል ብዬ ሳስብ ቀስ በቀስ ምን ተገኝ እንግዲህ ግንዱ ይሄ ነው መቼም ፍርድ ቤት ቀርቦ አንድ ሰው የተሳሳተ ቃል ይሰጣል የሚል እምነት የለኝም ተረፈ ዘመድሁን ደግሞ ለበዓሉ ግርማ ብቻ ሳይሆን ስለ ሌሎችም ሰዎች ምስክርነት የሰጠ ሰው ነው ተቀባይነት የነበረው ሰው ነው ብዙ መዝገብ አገላብጫለሁ ስለዚህ ሌላ ሰው ስፈልግ ኪሮስ የተባለ ሰው የውሃ ታባልነት ተብሎ የተጠረጠረ በኋላ ስለ በዓሉ ግርማ የምታውቀው ነገር አለ ተብሎ የተጠየቀ ሰው አገኘው ኢትዮጵያ ሬዲዮ ቴክኒሽያን አዎ ዋናው ጉዳይ ግንዱ እዛ ለመታሰሩ እርግጠኛ ሆኛለሁ በቃ ቤርሙዳ ማዕከላዊ መሄድ እንደነበረ እርግጠኛ ሆኛለሁ ባህሉ እኮ ኦሮማይን ነው የጻፈው ከጀርባ ሌላ ነገር አለ ብለው ካልገመቱ ወይ ሌላ ነገር እንዲነግራቸው ካልፈለጉ በስተቀር ወይም ደግሞ እኛ ጎርተህናልና እንጎዳሃለን ካላሉት በስተቀር ከቤርሙዳ ማዕከላዊ እኮ መመላለስ ማለት መገረፍ ነው ለምርመራ እኮ ነው ክቡር ዶክተር ተስፋዬ አበበ ነግረውኛል አንድ መዝገብ ላይ በዛ ዘመን በቁጥጥር ስር ከዋሉ ሰዎች መካከል አንዱ በዓሉ ግርማ የሚል ስም አንብበዋል ማዕከላዊ አዎ ገብቷል ስለዚህ ደርግ አለበት ወደዛ ወደዚህ የምንለው ነገር የለም የታወቀ ነው አሁን ተጨማሪ ሰው ስፈልግ ኪሮስን አገኘው ኪሮስ ደግሞ ምንድን ነው የሚሉት እኔ ታስሬ በነበረበት ጊዜ አንድ ቀን አይቼዋለሁ ታስሯል እጄ አንደኛው እጅ አልታሰረም ነበር ገለጥ አድርጌ አይቼዋለሁ ይህን ለማድረግ የተከፋፋውበት ምክንያት በዓሉ ግርማ ምንህን ነው የሚያምህ ብሎ ሐኪሙ ጠይቆት ነው ከዛ ደነገጥኩ አገር ተረብሸዋል የተወጣ የትገባ ይባላል ለካስ እሱ ያለው እዚህ ነው አልኩኝ አሉ አሁን የሚነሳው ጥያቄ አንደኛ ቤርሙዳ አልታሰረም አናምንም የሚሉ ሰዎች የኪሮስን መነሻ አድርገው ነው ከኪሮስ በፊት ግን መታየት አለበት ግንዱ ነው ኪሮስ እዚህ ታሪክ ውስጥ የሚኖረው ሚና የአንድ ቅርንጫፍ ያህል ነው አንድ ዛፍ አንድ ቅርንጫፍ ኖረውም አልኖረው ማዳበሪያ ሆኗል እንጂ ዋና አይሆንም ለመታሰሩ ተጨማሪ ምስክር ሆነኝ እንጂ ዋና አይደለም ማለት ነው ስለዚህ እዛ ላይ ሲጀምር ምን ይላል ሁለት ሶስት ጊዜ አገኘኋቸው ኪሮስ ወልደ ሚካኤልን እና ጠይቄያቸዋለሁ መጠየቄ ለምንድን ነው ለምሳሌ አንዳንድ ቀን ሁልጊዜ አይታሰሩም እዛው እስር ቤት ውስጥ በሚሆኑበት ሰዓት ለግርፋት ጊዜ ለምናም ጊዜ የሚደረገው ነገር አለ በዓሉ ግርማ ስራ ሰጥሃለሁ ይለው የነበረው ሰው ራሱ በሌላ ጉዳይ ታስሮ ነበር እዛ ዶክተር መንገሻ ገብረ ሕይወት ታስሯል ተገርፏል እግሩ ተቆርጦ አይደል እንዴት እንደዚህ አድርገን እንለቀዋለን ለገጽታችን ጥሩ አይደለም መልካችንን ያበላሽብናል ፖለቲካችንን ያጠለሽብናል ብሎ አይደል እንዴ የገደሉት የባህሉ ጓደኛ ነው ዶክተር መንገሻ አንድ እስር ቤት ነው ያሰሯቸው ስለዚህ ይሄ ራሱ ወደ ሆነ አቅጣጫ እንዲመራኝ ምልክት ሆኗል በአንድ ወር ልዩነት ነው የታሰሩት በዓሉና ዶክተር መንገሻ ከዛ የኪሮስ በዓሉ ግርማ አሁን ምን አለ ቅድም ብዬሽ እንደነበረው በኦራል ሂስትሪ ውስጥ አንድ ነገር መልሶ መላልሶ መጠየቅ ያስፈልጋል አንድን ሰው አንድን ጊዜ ብቻ መጠየቅ አስፈልግም በሌላ ቀን በሌላ ሁኔታ ለምን ሌላ ቨርዥን ይኖረዋል እዚህ ውስጥ የተካተቱ ሰዎች ዛሬ ሲጠየቁ እዚህ ውስጥ ያልተናገሩትን ሊናገሩ ይችላሉ ያ ማለት ግን እነዚህ ሰዎች ስለደበቁ አይደለም ከትውስታ የሚመነጭ ነው 30 ዓመት ያስቆጠረ እድሜ ያለ በዛ ላይ ይዘነጋል ይረሳል ያልተባለ ነገር ይጨመራል እየተንሻፈፉ ይመጣሉ ግን በወቅቱ
በአሉ ግርማ ብሎ ጠርቶታል ሐኪሙ? ከጠራው ስለምንድን ነው የጠራው? እኔ ጠይቄያለሁ። በአሉ ግርማ ብሎታል አሉ። አሁን አንድ ቀን በአሉ በአሉ ምንህን ነው የሚያምሃለው ሲል ሁለቴ ስላቻ በአሉ አለው አሉ። አሁን ልማድ ሆኖበት አንዳንድ ሰው የሚደጋግመው ነገር አለ። ሁለቴ ግን ስጠይቃቸው በአሉ ግርማ ብሎ ጠየቀው። ሐኪሙ እዛ በጣም ሰብአዊነት ያጠቀዋል ይባል የነበረ አንድ ሰው አለ፣ ቀነአይ ባሳ የተባለ እሱ ነው። ቀነአይ ባሳ ይህን ያደረገበት ምክንያት ሌሎች ሰዎች ወይም ይሄ ሰው እንዲሰማ ፈልጎ እንደሆነስ ምክንያቱም የሚባል ሰው ስለሆነ። አዎ፣ ምክንያቱም ይሄ የሚያስገድለው ነገር የለም። ኪሮስ ወልደ ሚካኤል የገባበት ምክንያት ደግሞ ነፃ ነው። እኔ በወቅቱ ደርግ ውስጥ ተደብቀው ሚዲያ ውስጥ ተሸሽገው ለህወሓት ለሻቢያ ይሰሩ የነበሩ ሰዎች ስም ዝር በሙሉ አለኝ። ተሳትፏቸው እስከምን ድረስ እንደነበረ ሁሉ መርምር ያለሁ ፈትሻለሁ። የዚህ ሰውዬ ስም ግን አላገኘሁም። ግን አለህበት ብሎ አስገቡት። ከዛ ያ ነገር አየሁ ሰማሁ። ከዛ በኋላ የሰማሁት አዲስ ነገር የለም። አንዳንድ ጊዜ አንዳንድ ሰዎች በሌላ መንገድ እናውቃቸውና እንዴት ነው ምናምናቸው የሚሉ ሰዎች አሉ። ያልኖርኩትን ኖርኩ የሚሉ አሉ፣ የሚከድኑ አሉ። ግን ይሄ ታሪክ የኪሮስ ቢወጣ ራሱ አያጎለው መጽሐፉን። ትልቁ ነገር ግን በወቅቱ በበዓሉ ሰበብ ስማቸው የጠፉ የታሰሩ የተንገላቱ ሰዎች ነበሩ። አንድ ሰው እኔ ነኝ ሲል ምስክር አምጣ ሲባል በወቅቱ ደርግ ሲያስር እያንዳንዱ ማስታወሻ እየጻፈ አይደለም ያ ነው። ከዛ በኋላ እዛ ቤት የገቡ የወጡ አሉ፣ አላየነውም። እኔ የታሰርኩበት ክፍል ወረድ ባለው በምናም ክፍል ውስጥ ነው ያሉኝ አሉ። ዶክተር መንገሻ ገብረ ሕይወት መታሰራቸው አላቅም ያለኝም አለ። ስለዚህ ያጋጣሚ ነገር አለ ማለት ነው። ደግሞ አሁን ስለ ስሙ ስናነሳ በባህሪያችን አንድ ታዋቂ ሰው እስከና አባቱ ስም እንጠራዋለን። በቃ ስናነጋግር እስከና አባቱ ነጥዬ መዓዛ አለልሽ መዓዛ ብሩ እንደማለት። ልክ በዓሉንም በዓሉ ግርማ ብሎ ሊጠራው ይችላል፣ ወይ በዚህ ሰውዬ አእምሮ ትውስታ ከቀናት ሂደት በኋላ ግርማ የሚልም ተቀጥሎበት ሊሆን ይችላል። የሚረሱ የሚዘነጉ ነገሮች አሉ ማለት ነው። ቀጥሎ እዛ ከገባ በኋላ በመጽሐፉ የተናደዱ የደህንነት ሰዎችና ከፍተኛ የጦር አለቆች ከአስመራ መጥተው ጓድ መንግስቱ ምን እያሰብክ ነው ብለውታል። አየሽ ማዛ፣ እኔ መንግስቱ ኃይለማርያም እና በዓሉ ግርማ ቅርበት እንዳላቸው ነግሬሻለሁ። በዓሉ ላይገደል የኔ ግምት ፍላጎት ያላቸው አይመስለኝም። ጓድ መንግስቱ ከስራ የተባረረ ከስራ የተባረረውም በሌላ ሰው ግፊት ነው። ከስራ የተሰናበተበትን ደብዳቤ የጻፈው ማን ነው? ፍቅረ ስላሴ ወግደረስ። ሻምበል ፍቅረ ስላሴ ወግደረስ እንዴት ሊጽፉ ቻሉ? ስብሰባ ላይ ተነስቶ ይባረር፣ ይገደል፣ ሊታሰር የሚል አማራጭ ቀርቧል ወይ አልኳቸው። አይደለም፣ አንድ ቀን እንደዚህ በቆምንበት አንድ ሰው መጣ መጣና ጓድ መንግስቱ የሚያሾፉብን ሰዎች፣ እኛን ገጸ ባህሪ አድርገው የሚሳለቁ ሰዎች፣ ድክመታችንን አጋልጠው ለህዝብ የሚሰጡ ሰዎች እያሉ እንዴት ነው ከአብዮቱ ጋር የምንቀጥለው? ምን አስበዋል እርስዎ አላቸው። ጸጥ አሉና ዞር ብለው ወደ እኔ ጓድ ፍቅረ ስላሴ ከስራ አሰናብተዋሉ። አየሽ፣ ይህን ያሽ። ቀጥሎ ደግሞ ምን ሆነ? ለስድስት ወር ጸጥ ብሎ ከአስመራ የመጡ ሰዎች ይነካኳቸው ነበር። እነ ጄኔራል ተስፋዬ ገብረ ኪዳን ይሏቸው ነበረ። ምን ይሏቸዋል? እርስዎን ስላሞካሸ ነው ወይ? አጼ ኃይለ ሥላሴ እኮ በሕይወት እያሉ ተከብረዋል፣ ታፍረዋል። እኛ ግን በሕይወት እያለን ተሳላቂ የሆነ ልብ ወለድ ተጽፎብናል ብለዋል። መጽሐፍ ውስጥ የሚመለከታቸው የደህንነት ሰዎች፣ የጦር አለቆች ወታደሩን መምራት አቃተን በዚህ መጽሐፍ ሰበብ ለግል ደስታችን ሴት ለማሳደድ ጥረት እያደረግን እንደሆነ ነው እሱ የጻፈው፣ በጠበጠን እያሉ መቱት። ቂመኞች ነበሩ መሀል ላይ። ስለዚህ እርምጃ ተወሰደበት። Thank you.
ተወሰደበት እርምጃ ተወሰደበት ስንል ቀጥሎ ማንገደለው ወደሚለው ሊመጣ ነው የመጨረሻዎቹ ገጾች ላይ በበዓሉ መጥፋት ምክንያት መረጃ ተሰበሰበ አንድ ሰው ያውቃላሉኝና ወደሱ ሄድኩ ብዙ ነገር ነገረኝ ይልና ያ መረጃ የሰጠኝ ሰው ግን ምን ሆኗል እሱ እርግጠኛ ሆኖ ነው የሚናገረው እኔ በጥርጥር አዳመጥኩት ይላል በጥርጥር ያዳመጥኩት ይሄ በጣም ወሳኝነት ነው ሰው ወይ እኔን ጥርጣሬ ይመነው ወይ እሱን እርግጠኛነት ይመነው መንገድ አላት ያቺ ቃል መንግስት እኮ ይረግባለ ስልጣናት በዚህ ጉዳይ ያሉበትም ብሏል ይሄ መንግስት ሰማዓታት ሙዚየም ስንትና ስንቱ ሰው ፎቶ ሲለጠፍ ምን ሲደረግ በአሉ እኮ ለማስታወሻ የሚሆን ምንም ነገር እኮ የለውም እንደ ሰማዓት እኮ አልተቆጠረም መንግስት አላደረገውም ክትትሉን ስለዚህ በግሌ እንደ አንድ ግለሰብ የሄድኩበት ነገር የነገረኝ ፍንጭ ራሱ የደርግ ባለስልጣናት አንብበው ታላልኩሽ አይደለ አንብበው ከጨረሱ በኋላ መጨረሻውን ግን አላመንኩትም አላሉኝ አጥብቄ ጠየኳቸው አንድ ባለስልጣን ምንድን ነው ያሉኝ መቼም አይሆንም ለማለት ይቸግራሉ አሉ ለምንድን ነው አይሆንም ያሉት አይሆንም ያሉበት አይደረግም ያሉበት ምክንያት እኔ የነገረኝ ሰው ተመልከች በርግጥ ልክ እንደ ጋዜጠኛ ስናስበው ጥያቄ አስነሳል መረጃውን የሰጠኝ ሰው የቤተሰባቸው የቅርብ ሰው ነው የኮሎኔል አርጋው ሸቴ ቤተሰብ የቅርብ ሰው ጉዳይ አስፈጻሚ ሆነ ወዳጅ ሆነ ሰው ነው ሚስቱ ባል ከሞተ በኋላ አባታችን ነው የሚሉ ሰዎች መጡ ሲመጡ ጊዜ ምን ተፈጠረ ተናደደች በቃ ተባሳጨች ሽማግሌዎች አሉ እነዛ ሽማግሌዎች ባሉበት እኔ እንዶ ስንቱን ነገር ችየው ነው እንጂ እሱ ነገርማ የሚያልቅ አይደለም በአሉ ግርማን የገደለው እሱ ነው ራሱ ነግሮኛል ጨርሼው መጣው ብሎኛል ይሄን ነገር ለህዝብ አወጣዋለሁ አለች አሁን ይሄን ያለችው ሴት በህይወት የለችም ይሄን የተናገረ ሰው ለጊዜው አልኩት በቅርቡ ይፋ ስለሚያደርገው ነው ማንነቱን ስም ይደበቅልኝ ብሏል አሁን ስለዚህ አንድ ሰው ጥያቄ ቢያነሳ ጥሩ ነገር ያመጣል እኔ ራሴ ይሄንን የሱን ቃል በቃል ሳስቀምጥ ሆም ብዬ ነው አንደኛ አንባቢ ለማነሁ ለልና ልብ እንዲዋል ለማድረግ ቢሆን ኖሮ ምን ማድረግ ይቻል ነበር ባሏ በአሉ ግርማን ገድሎት እንደመጣ ነገራት የነገራትን ለሽማግሌዎች ተናገረች ብዬ ማጠቃለል ይችል ነበር አንድ ነገር ሲነገር ሞቲቭ ይታያል በጥል ሰዓት ብዙ የተደበቁ እውነቶች ይወጣሉ ብዙ ደግሞ ያልተደረጉ ስም ማጥፋቶችም ይደረጋሉ ሰው ሲናደድ ሲበሳጭ ችየው ነው እንጂ እሱ እንደዚህ አድርጎ የለም እንዴ እኔ ልሻለው ብዬ ነው እንጂ ይላል በደህንኛው ቀንም አይናገረው አሁን የተነሳው ጥያቄ አንደኛ ሽማግሌዎቹ እነማን ናቸው ከሰውየው ጋር የነበሩት ሽማግሌዎች ተገለጸ ማለት ይሄ መረጃ የሰጠኝ ሰው ታወቀ ማለት ነው መረጃ የሰጠኝ ሰው ታወቀ ማለት እውነቱን ለመናገር አደጋ ይደርስበታል እኔ ሲበለኝ ወድጄው ፈቅጄው የሚመጣው ነገር ሁሉ ለመክፈል ተዘጋጅቼ ነው የእሱን ህይወት የተከታተልኩት የበዓሉ ግርማን ፍቅሬን ለመግለጽ መውደዴን ለማሳየት እሱ ምን በወጣው ልጆቹን ማስተዳደር ሲገባው ያልተገባ ነገር የሚፈጽምበት ስለዚህ እሺ አልኩት እንጂ ስሙም አለ ራሱ አሁን በቅርቡ ደግሞ በራሱ ምክንያት ያወጣዋል ይህን ነገር ቀጥሎ ከሚስቱ ጋር ለምን አላወጣችውም እሷ እሺ ያኔ ብዙ ነጻ ፕሬሶች ባሉበት ጊዜ ተባለ ታማ ህመምተኛ የነበረች ሴት ናት እሱ እስር ቤት እያለ አንደኛ ደርግ እንደወጣ አይደለም ይሄ ወሬ ተወራ ደርግ እንደወጣ ታሰረና ሳይፈታ እዛው ሞተ ስለዚህ ምን ይሆናል ማለት ነው እሱ ሞቶ በቃ ሀዘን በቤተሰቡ ላይ እስኪደርስ ድረስ ይቺ ሴት ጸጥ ብላለች ተናዳ አይደለም መቼም እኛ ሀገር እኮ በህይወት የሌለን ሰው ራሱ ስሙን ለማጥፋት እንቸገራለን ያቺን ሴት አለማመን ለእኔ ከባድ ነው ስለዚህ ሽማግሌዎች ባሉበት ይህንን ቃል የተናገረችው መቼ ነው ከዚህ ከአስር ዓመት ወዲህ ነው እሱ ከአረፈ በኋላ ነው እንደገና ደግሞ እንዳታወጣው ሚዲያ እያለች ለምን ተባለ አንድ ሰው ዛተ ፎከረ ማለት ያደርገዋል ማለት አይደለም ለጊዜው ሲናደድ ሲበሳጭ ሚስጥር የሚያወጣለ ባላወጣው ይሻል ነበር የሚላለ የልጆቿን ስም የደበቀች የከለለች መስሏት ሊሆን ይችላል ልጆቿ እባክሽን ብለዋትም ሊሆን ይችላል ወይም ትታው ረስተው ይህን አናቅም አላገኘናትም ሆኖም ግን መረጃ አይናቅም ስለዚህ ይሄ ነገር
የሚፈተፈት የሚጠና ነው። ማዛ እኔ ደግሞ ስሜት የሚሰጠኝ ምን እንደሆነ ልንገርሽ። አየሽ ይሄ ሰው ጋር ከመሄድ በፊት ኪሴ ውስጥ የሶስት ሰው ስምጥፍ ያለው የነገረኝ ሰው አንድ በደርግ ውስጥ የሰፓ አባል የነበረ ሰው እንደዚህ እንደዚህ ሲል ሰማሁት። ግን ሰምቼ ማላቀውን ስም ስላነሳ አላመንኩትም። እስኪ ታናግረዋለህ አለኝ። እኔ ሳናግረው ሰው ባለበት ነው ይህን ሰው። ከዛ እያወራን ይሄ ነገር ነገረኝ። ልክ ነው፣ የሚያውቀው ነው፣ እንደሚያውቀውም አውቃለሁ ያንን የቤተሰቡን ታሪክ። ከዚያ በኋላ ምን ሆነ መሰለሽ? ኪሴ ውስጥ ስም ይዣለሁ። አንደኛ ተስፋዬ ወልደ ስላሴ ኮሎኔል ብያለሁ፣ ሁለተኛ ንጋቱ ገብረ ጻድቅ ብያለሁ፣ ሶስተኛ ደግሞ ኮሎኔል አርጋው እሸቴ ብያለሁ። ሶስቱም ኮሎኔሎች ናቸው። ለነገሩ አሁን ለምንድን ነው ሶስቱን ያስኩት? በዓሉ ግርማ ማዕከላዊ ከታሰረ ከሶስቱ ሰዎች ትእዛዝ ውጪ ምንም አይደረግም። በዓሉ ግርማ ቤርሙዳ ገብቶ ስቃይ ካየ ከእነዚህ ሰዎች ፈቃድ ውጪ ምንም አይደረግም። ቤርሙዳ የሚታሰር ሰው ሁሉ የጓድ መንግስቱ ኃይለማርያም ትእዛዝ አለው። ስለዚህ ከሶስቱ ሰዎች መካከል አንዱ ከጠራልኝ ይገርመኛል ብዬ ለሶስት አልነግረው ኪሴ ውስጥ አስቀመጥኩ። ልጁ ኮሎኔል አርጋው እሸቴን ታውቀዋለህ ወይ ነው ያለኝ። አንዳንድ ሰው ሲያነብ መጨረሻው ስለሚያጓጓው ድንገት ዱብ ያለ መሰለው። ልክ እንደ ልቦለድ ግን ኮሎኔል አርጋው እሸቴ የሚል ስም ከተስፋዬ ወልደ ስላሴ ጋር እያገናኘው ስለ ማዕከላዊ ሳነሳ ስለ ቤርሙዳ ሳነሳ እያለማመድኩ ቆይቻለሁ። ስለዚህ ልብ ያልተባለ ሰው ያም ሆነ ይህ በወቅቱ ጨርሸው መጣሁ ብሎ ይሄ ሰው ለሚስቱ ነገራት። ጨርሸው መጣሁ ሲል እኔ ራሴ አስገደልኩት ነው ሚስጥር ሆነ። በነገራችን ላይ በዓሉ ግርማ ብቻ አይደለም ሚስጥር የሆነው። የሚገርመኝ ዶክተር ዳኛቸው ይርጉ የተባለ ሰው ነበረ፣ የት እንደገባ የት እንደተቀበረ ያልታወቀ ጅበላው የተባለ የሚወራው ግን ደርግ የገደለው። በዓሉ ሲምቦል ነው ስል አንድም በዚህ ነው። እንደ ቀልድ ወጥተው የቀሩ የተቀበሩበት ቦታ ያልታወቁ ሰዎች ምልክታችን ነው። ስለዚህ ያ ደርግ በበዓሉ ላይ እጁን ለማሳረፉ ምንም ጥርጥር የለውም፣ ምንም አደራደርም። ግን ይልቁንስ ተማጥኖም እንድመልና በእርግጠኝነት አንቺም የምትደግፊው ሀሳብ መጽሐፉ ላይ በወቅቱ የነበሩ መቺ ኃይሎች፣ አንቆ ገዳዮች በዚህ በናይለን ገመድ ነበር የሚያንቁት። አሁን የበዓሉ ግርማ ታሪክ በፊልም ይሰራ እንኳን ቢባል ከሽጉጥ ይልቅ በአብዛኛው እዛ ቤት ውስጥ የነበሩ ሰዎች የተገደሉት በእንትን ነበረ፣ በናይለን ገመድ። ስለዚህ አገዳደሉ አሰቃቂ ነበረ እና አሉ፣ በህይወት አሉ። እዚህ ላይ ስማቸውን የዘረዘርኳቸው ሰዎች አሉ፣ በህይወት አሉ። ለእነሱ ያን አለማድረግ ከባድ ነበረ። ልክ እንጨት እንደ መፍለጥ፣ መኪና እንደ መንዳት፣ ቢሮ ገብቶ ሰራተኞችን እንደ ማስተዳደር ስራ ነው። አብዮቱን እንደ ጠበቁ፣ ስርዓቱን እንደ ታደጉ በመቁጠር ህይወቱን አጥፍተውታል። የት እንደ ተቀበረ የሚያውቁ ሰዎች እንዳሉ ይሰማኛል። በዓሉ ልክ እንደ ጥላሁን ገሰሰ ብሔራዊ ቀብር የሚደረግለት ቀን ፍቅራችንን ስለ እሱ ማውራት ማለት ስለ ሀቅ ማውራት ማለት ነው። ስለ እሱ ማውራት ማለት ስለ ሰው ማውራት መቻል ነው። ስለ በዓሉ ግርማ ማውራት መቻል ማለት እንደ ቀልድ ቤተሰቦቻቸው ወጥተው የቀሩባቸውን ሰዎች መታደግ ማለት ነው። በዓሉ ለእኛ ብዙ ነገራችን ነው። በእርግጠኝነት ይሄ መጽሐፍ ሲወደድ ደስ ያለኝ ምን እንደሆነ ታውቂያለሽ? በጣም እኮ ነው የምወደው ሲሉኝ ሰዎች፣ እኔ ምንድን ነው የተሰማኝ? ይሄ ሰው የሀቀኝነት ተክል ልቦና ውስጥ ተክሏል ማለት ነው። ስለዚህ እንዴት ነው እንደ ተረት እንደ ዘበት የሚጠፋው? ልባችን ውስጥ የተከልንለት ሐውልት ይበልጣል፣ ይገዝፋል። አውቃለሁ። ይኸው እኛ እንኳን በአቅማችን ሱጴ ቦሮ ከተወላጆቹ ጋር በመተባበር ላይብረሪ እያቋቋምን ነው። ከእነሱ ጋር ተነጋግሬ ይህንን እየሰራው ነው። እንዴት አንድ መታሰቢያ በስሙ ትምህርት ቤት የለ፣ መጽሐፍት ቤት የለ? ይሁን እሺ፣ አሉ። እዚህ ላይ ስማቸውን የዘረዘርኳቸው ሰዎች አሉ፣ እንዳሉ አውቃለሁ፣ እኔ አውቃለሁ። ግን ለእውነት ሲሉ ለሐቅ ሲሉ ይህንን የተናገሩ ቀን በእርግጠኝነት ታላቅ ደስታ በልቦናቸው ውስጥ እንደሚመጣ ይሰማኛል። ስርየት እኮ ነው። አንድ ሰው መልካም ጎንም መጥፎ ጎንም አለው። ኮሎኔል አርጋው እሸቴ የሚነገርለት የሚደነቅለት እጅግ አስገራሚ ጥሩ ጥሩ ነገሮች አሉት። በዓሉ ግርማ ላይ እርምጃ ሲወስድ ግን የበላይ አለቃ ትእዛዝ ያስፈልገዋል። ተስፋዬ ወልደ ስላሴ ሊያዘው ይገባል። ተስፋዬ ወልደ ስላሴ ደግሞ መንግስቱ ኃይለማርያም ሊያዘው ይገባል። ሁለቱ ሳያውቁ አንድ ጥጃ እንኳን አትገደልም፣ የአንዲት ዝንብ ነፍስ እንኳን አይጠፋም። ስለዚህ በሆነ መንገድ ልክ ይሄ ኢንተርቪው እንኳን ተላልፎ እንዳበቃ ምናልባት የሆነ ሰው ደውሎ ይነግርሽ ይሆናል፣ አይታወቅም። ስሜን አትጥቀሱ፣ እማቀው ነገር አለ እዚህ ነው ይሉ ይሆናል። እኔ የጠረጠርኳቸው ቦታዎችን አስቀምጫለሁ። እንደው
እንደው በተደረገ ጀግንነት ማለት እውነት ማውጣት ጭምር እውነት ነው የተጋረደን ነገር መግለጥ መቻል ነው እውነት ነው እኔ አላቅም እንዴ አሁን ደስታውን አልችልም እኔም ራሴ እንዳልከው ነፃ መውጣት ነው ቀንበር አለው እኮ እንዲህ አይነቱን ነገር በልብህ አፍነህ መቀመጥ በጣም ትልቅ ሸክም እኮ ነው ከሸክም መገላገል ነው ስለዚህ ቢደውሉልን ደስ ይለናል አሉ ደግሞ እኔ 3 4ቱ ስም የጠቀስኳቸው በህይወት አሉ ከወጣ መጻፉ ከወጣ በኋላ ታናግራቸዋለህ ወይ ግን ራስን እየጠበካሉ ሰዎች አሉ። እንደዚህ አንዳንዴ ፍራት ይሰጥሻል ሰው ግን እንደዚህ አይደለም ሰውየው በራሱ በሚያቀው ልክ ቢናገር ይሻላል። በወቅቱ በርሙዳ የነበረችው በ1976 የካቲት ውስጥ ባንድምን በሌላ መንገድ ድርግን ተቃውማቸዋል ተብለው የታሰሩ ሰዎችን ስታመላልሱ የነበረችው በሹፍርናም ያገለገላችሁ መቻይል መሆናችሁ ይሰራችሁ መቅበርም ነገር ታደርጉ የነበር እንቢ ብትሉ እናንተ ራሳችሁ ልትገደሉ እንደምትችሉ ስለምታውቁ ነው የሚያረጋችሁት ግን ይታወቅ ስማችሁ ሊደበቅ ይችላል አሁንም ቢሆን ይሄ ሰው የት እንደወደቀ እንወቅ ልባችን ይረጋጋ ለቤተሰቦቹም ለአድናቂዎቹም ለሀገርም ትልቅ ነገር ነው ለራስ ደስታ ሲባል ብዙ ነገር ይደረጋል አይደለም እናንተ ይሄን መተከታተሉት ይቀርና እኔ እንኳን በበኩሌ እዚህ ውስጥ ባንድም ይሁን በሌላ መንገድ ስማቸው የተበከለ የጠለሸ ሰው ለማስታረቅ ወይ ደግሞ ለነጻ ለማውጣት ስሞክር ጥሩ ስሜት ተሰምቶኛል። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን አንደበተ ርቱዕና ጨዋታ ዋቂው ደራሲ እንዳለጌታ ከበደ ነው። እንዳለጌታ እንግዲህ ፊደል ይቆጠርከው በአጎታ አማካኝነት ነው መጀመሪያ መሰለኝ ነው ትምርት የጀመርከው ቄስ ትምርት ቤት በኋላ ነው የገባህ ልክ ነው የቄስ ትምርት ቤት እንግዲህ መቼ ከቄሱ ጋር ተስማማ ነበር ስለ ቄስ ትምርት ቤት ስትናገሪ እኔ ምን ትዝ ይለኛል መሰለሽ እዛ ወልቂጤ ውስጥ አለን የሰራቸው ቤቶች አሉ ጥቂት በጣት የሚቆጠሩ እና ከነዚያ ቤቶች መካከለ አንዱ የኔታ ምንላቸው ሙሉ ስማቸውን ማናቃቸው አንድ ሰውነታቸው ደልደል ወፈር ሰው ነበሩ እና እሳቸው ቤት ስንማር የሚያዝናናኝ ነገር አሁን ያለው የኑሮ ሁኔታ ተለውጦ ልክ ተረት ይመስላል እኛ ምንቀመጥበትን ወንበር ምንወስደው ከቤታችን ነው ያ ቦርጭማስ ባለ 3 እግር ወንበር ይዘን ነው ምን ሄደው ይከብደናል ትንሽ ይሄድን እናርፋለን ትንሽ ይሄድን እናርፋለን ከቁመታችን በላይ ከሸክማችን በላይ የያዝነው ነገር ይከብደናል እዛ ሄደን ደርሰን እንደገና ደግሞ ስንመለስ የተቀመጥንበትን ወንበር ወደ ቤታችን ይዘን መግባት አለብን ይሄን እንደምናረግበት ምክንያት ለምን እንደሆነ ታውቂያለሽ ቤቱ መኖሪያቸውም ጭምር ነው ስለዚህ እኛ እዚህ ሃሁ ያዩ ያልን እዛ ጓዳ ውስጥ ሚስት ሽሮ ስታን ተከተቅ እስካሁን ድረስ አሁን ይኸው ስናወራ ራሱ የሽሮ ጠረን ትዝ ይለኛል የምሳሳት ሲደርስ በጣም ሆዳችን ቢሞረሙር ምክንያቱም እዛ እንትን እየተባለ ሽሮ እየተሰጠ አዎ ልክ በቃ ሲደርስ ውጡ እንባላለን እና ከዛ ቤት እንደ ወጣን ደግሞ የንግድ ባንክ አለ የኢትዮጵያ ንግድ ባንክ በዚሁ አጋጣሚ ልንገርሽና ንግድ ባንክ በቃ ይሰራቸው የነበሩ ህንጻዎች ቤቶች ዲዛይናቸው በጣም ይለያል ስለዚህ ወልቂጤ ከተማ ውስጥ ከማቃቸው ቤቶች ጅግ በጣም የተለየ ስለነበረ ይገርመኝ ነበር ያ ቤት እንግዲህ ቅስም ሴት ፊለፊት ነው ትንሽ ነን የ5 አመት የ6 አመት ልጆች ነን እና በአጥር ውስጥ አጮልቄ ማየት መፈልገው ነገር ነበር ምን መሰለሽ ከተማ ውስጥ አሁን የታገኘው ጽጌ ሆቴልን አቋዋለሁ ሽምርቄ የምትባል ሴት አለች ሆቴሏን አቋዋለሁ እንግዲህ ይሄ የከሌ ነው ይሄ የከሌ ነው ይላል አሁን ደግሞ የኢትዮጵያ ንግድ ባንክ ይላል ስለዚህ ንግድ ባንኩ ኢትዮጵያ የተባለች ሴት የሷ ይመስለኝ ነበር እና ይሄናል ሰው ገንዘብ ያስገባ የሚያስቀምጥበት እንደገና ደግሞ ሰው ገፍቶ ሲወጣ እናያለን ገንዘብ እየቆጠረ ሲወጣ እናያለን ገንዘብ የምትሰጥ ሴት ምን ብትመስል ነው ይላልኩ ይሄ በቀዳዳ የማየት ስትልፍ ኢትዮጵያ እስከዛሬ ሳላየት ገንዘብ ስትሰጥም ስትቀበል ንግድ ባንክ እንግዲህ ያስብበት እንጂ የሚገርም እኮ እነዚህ እንደ ባንክ ኢንሹራንስ ያሉት መስሪያ ቤቶች የሚሰሯቸው ቤቶች ናቸው እንግዲህ የገጠር ትናንሽ ከተሞች ውስጥ እንደው ትንሽ መልክ ያላቸው
ከደጃፉ ላይ አበባ ምናምን ያለበት አዎ ጥሩ ደሞ ጥሩ ልክ ነው ጥሩ ዲዛይን ይያል የምታዩ ነገር ስሜት ይሰጥሻል የሰው መግባት መውጣት በልጅ አምሮ ደሞ ሁሉም ነገር በቃ ትርጉም አለው በቃ ልክ የእከሌ የተባሉ ሱቅ ታቂዋለሽ የእከሌ የተባሉ ሆቴል ታቂዋለሽ የኢትዮጵያ ንግድ ባንክ ደሞ በቃ ኢትዮጵያ የተባለችው ሴትዮ ሰው ሁሉም ያምናት እሷም ያመነች ገንዘብ የምትሰጥ ቆይቺ አንዳንዴ ለቃላት ያለን ነገር ይገርማል ሁለተኛ ክፍል ጋብቼ አንድ ቀን አርፍጄ ነው የገባሁት ክፍል ውስጥ ስጋባ መምሩ ለካስ የተማሪዎቹን ዘር መስግቦ ጨርሷል እና አርፋጆችነን አንድ ክላስ ተቀጠን ስንገባ እኔ ያለው ማለት ነው ያላስ መዘገባለ ተባለ ዘሩን ያላስ መዘገባለ ሲባል አዎ እንዳለ የታላስ መዘገበም ከዛ እሺ ዘርህ ተባልኩ ምን ልመልስ አላቀም እንደዚህ ተጠይቄም አላቀም የዘንድሮ ዘር እንዴት ነው ምናምን ሲባል ግን እንደዚህ ይሰማው ነገር አለኝ ከዛ አጠገብ የነበረው ሲደስ ያለኝ ነገራቸው አካለኝ ዘርህ ምንድነው ሲለኝ ባቄላ አልኩት አለ ባቄላ ባይወደድ ነገር ነው እንዴ በቆሎ አልኩ ክረምት ክረምት ባቄላ ምንም ይመጣል በቆሎም ይመጣል አለ ቤት ውስጥ ስለዚህ ደስ የሚለኝ እንትን ነው ጥራጥሬ ነው ዘሮች ናቸው ለኔ ከዛ የቀለድክብኝ ነው ሲል ከጥግ ጥግት የምትቀመጥ አንድ ሴት ዘመዳችን ቲቸር ጉራጌ ነው አለች ያቀን ነው ለኔ ለጉራጌ ማን ሁሉ ሰው አንድ መስለኝ ነበር ሁሉ ምንም ለካስ በቃ ያቀን ያሳሳሰባድ ማሲና እንዲሻፋብክ ያጠብጭ አይ ብዙ ጊዜ እኮ በልጅነትህ እኮ ይሄን ያህል አታቀው ምክንያት ከሌለ በስተቀር በሰምም አይነግርም ብዬ ነው አይነግርም ልጅ ትምህርት ቤት ሳደርሳት አራት አመት ዋናውና ተረት ነገርኳት ተረቱ እኔ የፈጠርኩት ተረት ነው እና ልክ ተረት ስጨርስ እንዴት ነው ስላት እንዴት ቸኮሌት አይጣፍጣል ምናምን ትለው ነገር አላት እና ኤማዬ ኤማንዳ ነው ስሙ የዛሬውን ተረት እንዴት አየሽው አልኳት ስላት አላየሁትም እኮ አላሳየኸኝም ነገርከኝ እንጂ አለች በደንብ አልተወንክላትም አልኩት ልጆች ነገር ደስ ይላል ለማንኛውም እንዳለ ጌታ ወልቂጤ አንደኛ ደረጃ ትምህርት ቤት ነው እንግዲህ አይደለ ስሙም እንደዛው መሰለኝ ወልቂጤማ ቆይ ልንገርሽ እኔ ወልቂጤ ወዳታለሁ በጣም ሰው ያለባት ከተማ ናት ማለት አሁን ሰው ዛ ቢሄድ ህንጻ ላያ ይችላል መዝናኛ ቦታ ሊቸግረው ይችላል በሚገርም ሁኔታ ማንም ሰው ቱርጌኔቭ ምን ይላል ወደ ተወለድንበት አካባቢ የሚስበን አንዳቸው ሆነ ነገር አለ ይላል ስለ ከተማዋ ሳስብ እኔ ቶሎ ትዝ የሚለኝ ሰው ነው ዘመነኞቼ ናቸው በጣም ጥሩ ደረጃ ላይ የደረሱ ሊደርሱም የሚችሉ ሰዎች ወጥተዋል የትም ከተማ እንዲህ እንደሆነ አቃለው በርግጥ ወልቂጤ ስሙ አባጅፋር ናቸው ወጥላት ከዚህ ከአዲስ አበባ ተነስ ጅማስክ ድረስ ያሉ ትናንሽ መንደሮች በሙሉ የኦሮምኛ ቃላት ናቸው ስለዚህ ወልቂጤ ወልቂጡማ እኩል መሃል ያለች ከአዲስ አበባ የሚል ነገር አለው እና እዛ ስለ ከተማው ሲነገር ረጅም እድሜ ካስቆጠሩ ነገሮች መካከል አንዱ እኔ የተማርኩበት ትምህርት ቤት ነው ራዘ ስላሴ ትምህርት ቤት ይባላል የሚገርምሽ ነገር ራዘ ስላሴ የሚባሉት ሰው ማን እንደሆኑ ለማወቅ እጅግ በጣም ብዙ ጊዜ ፈጅቶብኛል ምክንያቱም አሁን በአርበኞች ስም ትምህርት ቤት ይሰየማል በነ ገረሱ ዱኪ በነ ባልቻባ ነፍሶ በሌሎችም ትምህርት ቤት ይሰየማል አዲስ አበባም ይሰየማል ለካም ባለፈው አንድ ልብ የሚነካ ነገር አቅርባችሁ ነበር ስለ በላይ ዘለቀ በበላይ ዘለቀ ትምህርት ቤት ስም ትምህርት ቤት ተሰየመ ተማሪዎቹ ግን ምን ያህል ያውቁታል ያንን ሰው የሚለው ነገር እና የትምህርት ቤታችን ስም ለምን ያህል ይሆን እንደቻለ ማወቅ አለብን ወንም አንድ ተማሪ ሊጠይቅ የሚገባው ነገር መቼ ነው የተቋቋመው እዛ ይጻፋል ለምን ይሄ ስም ተመረጠ ማን ነው በአመት ቢያንስ አንድ ቀን ስለ ሰዎቹ ይነገራል ወይ ካልሆነ ለምን ተሰየመላቸው አሉ በየጉራንጉሩ የአርበኞች ስም መንገድ ሁሉ እኮ አለ ኃይለ ማርያም ማሞ መንገድ የተባለ አለ ኃይለ ማርያም ማሞ ማን ነው የሰፈርተኛው ሰው ያውቀዋል እና ልክ እንደዚሁ ይሄ ስለዚህ ሳስብኩና ራስ ዘስላሴ ማን ነው አጣው መረጃ የሚነግረኝ ሌሎቹ አካባቢያቸው በተወለደ ጀግና ስም ነው የሚሰየሙት ሽማግሌዎች ሲጠይቁ እንግዲህ ያኔ የነበሩ መሳፍንት መኳንንት እንግዲህ ከአፄ ኃይለ ሥላሴ ልጆች መካከል አንዱ ይሆናል ይሉኛል መጻፍ ሳገላብጥ ደግሞ አፄ ኃይለ ሥላሴ ራስ ዘሥላሴ የተባለ ሰው ይላቸው ከዚያ በኋላ ግርማ የተባለ ሰው እግዚአብሔር ይስጠው ምን አለኝ መሰለሽ ይሄን ስም አፄ ሱስንዮስ መዋል ላይ አነበብኩት አልኩት
የአጽሱን ይስመዋል ላይ ራዝ ስላሴ የሚባሉ ሰው ጉራጌ አካባቢ የተወለዱ እና ወይም ደግሞ እናሪያ አካባቢ ተወልደዋል ተብለው የሚገመቱ ከባድ ጦረኛ በአጼ ዘድንግል ዘመን የነበሩ አጼ ዘድንግል ከስልጣናቸው መውረድ እንዳለባቸው በዙ ዘንድ ጉሩምሩምታ ሲነሳ በዙ ሳይሆን በመኳንንት መሳፍንቱ ዘንድ ሲነሳ ጦሩን አስተባብረው ከስልጣን እንዲወገዱ ያደረጉ ሰው ናቸው። በየገድላቱ በየምናምኑ ስማቸው አለ ይላል ያ መጽሐፍ። አሃ አልኩ እንግዲህ ለመጀመሪያ ጊዜ ይሄ ስም እዛ መጽሐፍ ውስጥ አገኘው። ከዛ ግርማ ምን አለኝ ከ1930ዎቹ ራስ አበበ አረጋይ ወደዛ መስመር ሲያመሩ በዚያ መንገድ እንደሚያልፉ የሚያቁ ያካባቢ ተወላጆች እኛ አካባቢ ትምርት ቤት የለም ህዝቡ ግን መማር ይፈልጋል ተመልከቱ የሚማሩባቸው ቦታዎች የሚቀመጡበትን ወንበር ተመልከቱ እንደው አንድ ትምርት ቤት እንዲከፈት ምክንያት ቢሆኑን እርሶ ደስ ይለናል አሳዝኑም ወይ እነዚህ ህፃናት የሚል ግፊት አደረጉባቸው። ከዚያ በኋላ ምን አረጉ ራስ አበበ አረጋይ እዚህ አካባቢ ስሙ የሚነገር ስሙ የሚነሳ በተለያየ መንገድ ጀብደኛ የሆነ ለሀገርም ውለታ የሰራ ሰው ስንፈልጉ ተባሉ። ሽማግሌዎቹም ተማከሩ ራዘ ሰላሴ የሚባል ሰው እኮ ነበር አሉ አያቴ እንደነገረኝ እንደዚህ ተባለ። እንግዲህ አስቢ 400 500 ዓመት በፊት የተፈጸመ ታሪክ ይሄ ስም ጸደቀ ትምርት ቤቱ ተከፈተ። አሁን የ75 ዓመት ሊሞላው ነው ትምርት ቤቱ እና እዛ ትምርት ቤት ውስጥ ካደጉ ከተማሩ ሰዎች መካከል ሆንኩ ማለት ነው። ይሆነው ይገርማል እንዳልከው ማስታውስ ያስፈልጋል በአመት አንዴ ራሱ ትምርት ቤቱ አስቦበት አንድ ቀን ለዛ መሰየምና ስለዛ ኮ ታሪክን መንገር ነው እኮ አይደል ብዙ ምን ነገር አይመስልም ተማሪዎችን ማወዳደር እንዲጠይቁ ማድረግ እንዲጠይቁ ወላጆቻችሁን ጠይቃችሁ መጻፍ ታገላብጣችሁ ስለዚህ ሰው ማንነት ማወቅ አለባችሁ። ታዲያ መታሰቢያ ማለት ምን ማለት ነው? በልጆቹ አእምሮ ውስጥ የዚህ ሰው አርበኝነት መግባት አለበት እኮ ምን ነገር አለበት ፎቶግራፋቸው እኮ ያስፈልጋል ስለሳቸው የተጻፉ መጻፍት እኮ ያስፈልጋል። ግን ስማቸው ብቻ ይጠቀስና የለም ራሱ አያውን አርበኞች በየአመቱ በዓል ሲያከብር የሚገባውን ያህል እኔ የእውነት እንደሚሰማኝ አልሰራም ብያስባለሁ። በቃ ወይም አላገዝናቸው እኛም ወጣቶቹ ያንዳንዱ ትምርት ቤት በመሄድ ይሄ ትምርት ቤት ሊሰየም የቻለው ለምን መሰላቸው መባል አለበት። አሁን የተማርክበት ያለው ትምርት ቤት እነከሌ እነከሌ አድገውበታል ተምረውበታል ለዚህ በቅተውበታል ትምርት ቤቱ በዚህ እንዲሰየም ምክንያት ያደረጉት ደግሞ እከሌ ናቸው መሬቱን በነጻ የሰጡት እገሌ ናቸው። አንድ ቀን በወላጆች ቀል ሊሆን ይችላል በግጥም ወይም በድራማ ሊነገራቸው ይገባል። እኛ ጋር ይሄ ጭራውና ቀንዶ ተለያይቷል ለምን ሊባል እንደቻለ ጠፍቶናል ግራ ገብቶናል። ጎዳናዎች በሰዎች ስም ይሰየማሉ። እኔ እንኳን እኔ ሳውቅ አስመራ መንገድ የሚባለው ከኡራኤል እስከ 22 የሚወስደው መንገድ አስመራ መንገድ ይባል ነበር ወዳው ሚካኤልላንድ ተባለ አሁን ኃይለ ገብረ ስላሴ ጎዳና ተባለ። እንደው ካልተጠራበትና ስለዚህ ጉዳይ ሰፈርተኛው ካላወቀ ምን ዋጋ አለው? ምንም። እዚህ ጋር ወጣ በት እኮ ይሄኔ መንገዱ የሆነ ትንሽ የሆነ ቀስት ይኖራል ታፔላ ይኖራል የከሌ መንገድ ተብሎ ማን ነው ምንድነው ያደረገው? ቢያንስ ዛት ምርት የተማሩ ሰዎች ሊያውቁት ይገባል። በላው ከእንግዲህ ከፖለቲካው ጋር አብሮ ደግሞ አስያየሙም እንደዚሁ የተቀየረ ይሄዳል። አሁን ድልበር የሚባለው አካባቢ ነው ያለነው እንግዲህ የስቱዲዮ ከጣሊያን ወረራ በኋላ በድል አድራጊነት የገቡበት ስለሆነ ነው ድልበር የሚባለው። ከዛ በኋላ ደግሞ እንደገና ወርታቸው ረድ ስትል መስፍን ሀረር መንገድ ይባል ነበር ያ ወደ በላይ ዘለቀ ተቀየረ። ብዙ ጊዜ መንገዱም እንዲጠራበት ማድረግ ስሙ እንዲጠራበት ማድረግ ታሪኩን ማስተዋወስ እውነትህን ነው ለልጅዬ ነው የሚገርመኝ። አሁን ዳውን ካነሳሽው አልቀረ የሰፈር ሲያሜ ምን ግርም የሚለኝ ነገር አለ። አሁን ወርቁ ሰፈር ይባላል የሺደበሌ ታክሲ የሺደበሌ ብሎ የሚጠራበት ወይዘሮ የሺደበሌ እና አሁን ሰው አንዳንድ ጊዜ እስኪ ስም የሚያስጠራ ስራ ልስራ ብሎ አጥንቱን ቀስቅሶ መከራውን ያያል። አንዳንዱ ደግሞ በታሪክ አጋጣሚ ምንም ሳስበው ባልጠበቀው መንገድ ስሙ ይጠራል። ወይዘሮ ሺደበሌ አካባቢው በስማቸው እንደሚጠራ አልገመቱም እንዲጠራም ማንም ግፊት አላደረገም። የሆነ ሰው እዛ አካባቢ ነበር አንድ በጥንቆላ ሙያ ላይ ተሰማራ ሰው አሉ የት ነው እሳቸው የሚኖሩት ሲባል የሺደበሌ ቤት አጠገብ ተባለ። አሁን እሳቸው ራሳቸው እማማ የሺደበሌ ኖት ይሏቸዋል አሉ ታክሲ ሊያሳፍሯቸው። አዎ ልጄ ይላሉ ልክ ነው ሰፈራቸው እዛ ነው ስማቸው እዛ ነው። ታሪክ ራሷ እኔ አንዳንዴ አሽዋፊ ትመስለኛለች አሽዋፊ ቀልደኛ ወይዘሮ በጣም እና ቆይ ደግሞ እስኪ እንዲህ ላዝናናው ሰውን እያለች
አቤቤ ሱቅ ምናምን የሚባል እኮ አለ አሁንም። አዎ ወደ እንግሊዝ ኤምባሲ መንገድ ላይ ነው እሱ። ታዲያስ አሁን አንድ መምህሬ ምን አለ? ይህነው አለልኝን ታሪክ የነጥላሁን ግዛሁን ታሪክ ብዙ አነበብኩ አለ። ዩኒቨርሲቲ ተማሪ ነኝ፣ በቃ በጣም ተዘጋጀሁ አለ። እነሱ ለመሆን ፊት ለፊት መፈክር ይዞ ለመውጣት እናንተ ጨቋኞች ምናምን ለማለት በቃ ፊት ለፊት ተዘጋጀሁ አለ። ያ የሚሆንበት ቀን ይናፍቀኝ ነበረ። በቃ ታሪክ ሲደገም መሪ ተዋናይ ለመሆን እና ያን ሰሞን ዩኒቨርሲቲ ውስጥ ግርግር አለ፣ ተማሪዎች ይረብሻሉ ምናምን እንደዚህ እንደዚህ ያምጻሉ። ከዚያ በቃ ተዘጋጅቷል እሱ ምን እንደሚል የቱ ጋር እንደሚቆም ምን ብቻ አዳሜ እያለ ከቀዳሚ እስረኞች መካከል ለመሆንም ተዘጋጅቷል። ከዛ አንድ ቀን አለ ወትሮዬ ድክምክም አለኝና እስኪ ጋደም ልበል ብዬ ተኛዋል። ተኛው ረፈድፈድ ሲል ወጣሁ። ስወጣ ሰው አልተረጋጋም፣ ተማሪው ይንቀሸቀሻል፣ ምን ይላል ብቻ ልክ አይደለም አካባቢው አለ። ሳይ የተወረወሩ ድንጋዮች ምናምኖች ይታያሉ። ምንድን ነው ብዬ አንዱን ስጠራው እንዴ አልነበርክም እንዴ አለኝ። ምን ሲል አመጽ ተቀስቅሶ እኮ ፌዴራሎች እንዳለ እያፈሱ ወሰዷቸዋል። አመለጠው ለጥቂት የተዘጋጀበት ወይዘሮ ታሪክን ሳስባት በዚህ ሰዓት ድንቄም ስትለው ይታየኛል። አስተኛለሁ በለጡ በለጡ አታገኛት እያለች ይቀርባል። ራዘ ስላሴ ነው የተማርከው። አሁን ታሪኩን ነግረናል። ከደራሲ እንዳለ ጌታ ከበደ ጋር ያደረግነው ጨዋታችን ገና አልተነካም። ለዛሬ በሁለት ክፍል ግብዣ ካዘጋጀነው የመጀመሪያውን ክፍል እዚህ ላይ እናሳርፋለን። ተመልሰን የምንገናኘው በሁለተኛው ክፍል ነው። አሁንም በድጋሚ ሰናይ የረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። Thank you.